በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዚህ መራግብር ተከታታዮች በሉ እግዚአብሔር ስም እንደምን ሰነበታችሁ? አሜን። ቸሩ አምላካችን በየሳምንቱ እየተጠበቀ ያገናኘን ስሙ የተመሰገነ ይሁን። ባለፈው ክፍለ ጊዜ የማቴዎስ ምዕራፍ 7ን የመጨረሻውን ክፍል አይተን ነበር የቆምነው። ዛሬ ከምዕራፍ 8 ቁጥር 1 ጀምሮ እንቀጥላለን። ሁልጊዜም እንደምንለው መጽሐፍ ቅዱሳችሁን ይዛችሁ በሌላ ጊዜ መጽሐፉን ስናነብ እንድንረዳው ልጆቻችን ለማስተማር እንዲሆነን እያንዳንዱ ቃል የሚተረጎምበትን መንገድ ከሌሎች መምህራን እስክትጠይቁ ድረስ እኔ የማውቀውን ነው። ደግሞ ከዚህ የባሰ የሚያብራሩ መምህራን ሲገኙ ደግሞ የበለጠ። ለጊዜው ግን የማይገቡን ቃላት ሳይገቡን እንዳይቀሩ መጽሐፍ ቅዱሳችን ይዘን ማብራሪያውን እንድንከታተል ነው ለመጋበዝ የምፈልገው። በዚህ በምዕራፍ 8 ላይ በብዛት የተመዘገቡ ተአምራት ናቸው። ምዕራፍ 5 6 7 የትምህርት ምዕራፎች ነበሩ። ምዕራፍ 8 በብዛት የተአምራት ምዕራፍ ነው። ከቁጥር 1 እስከ መጨረሻው ያሉት በሙሉ ይለያይ እንጂ አይነቱ ይለያይ እንጂ በተአምራት የተሞላ ነው። የመጀመሪያው የአንድ ለምጻምን ሁኔታ ነው የሚገልጸው። ከተራራው ሲወርድ ብዙ ሰዎች ተከተሉት። እነሆ አንድ ለምጻም ሰው መጥቶ አቤቱ ከወደድህስ እኔን ማንጻት ይቻልሃል እያለ ሰገደለት። እጁንም ዘርግቶ ዳሰሰውና እፈቅዳለሁ ንጻ አለው። ያን ጊዜም ከለምጹ ነጻ። ጌታችንም ለማንም እንዳትናገር ተጠንቀቅ፣ ነገር ግን ሂድና ራስህን ለካህን አስመርምር፣ ምስክርም ሊሆንባቸው ሙሴ እንዳዘዘ መባህን አቅርብ አለው። የመጀመሪያው ተአምር ይሄ ነው፣ በዚህ ምዕራፍ የተመዘገበው። እንግዲህ በኦሪቱ እንደተጻፈው የለምጻሞች ሕግ አላቸው። በኦሪት ዘሌዋውያን ምዕራፍ 13 እና ምዕራፍ 14 ላይ እንደተጻፈው አንድ ሰው ለምጽ ከወጣበት መጀመሪያውን ወደ ካህኑ ነው የሚሄደው። የዘመኑ ስጋዊ መንፈሳዊም ሐኪም የኦሪቱ ካህን ስለነበር ወደ ካህኑ ይሄድና ካህኑ ያረጋግጣል። ምልክት አለ መጽሐፍ ቅዱስ ላይ፣ በተለይ ምዕራፍ 13 ዘሌዋውያን ምዕራፍ 13 ላይ አንድ ለምጽ ነው የሚባልባቸው ምልክቶች ተቀምጠዋል። ለምጽ ያልሆነበት ደግሞ ተቀምጠዋል። ካህኑ በዚያ መስፈርት መሰረት አይቶ አይ ያንተ ለምጽ ነው፣ ስለዚህ ደዌህ ወደ ምእመናን እንዳይስፋፋ ለብቻ ተቀመጥ ብሎ ከከተማው አውጥቶ ለብቻው ቤት ተሰርቶለት 7 ቀን ይቆያል። ከሰባት ቀን በኋላ እንደገና ቸክ ያደርገዋል። ሳይጨምር ሳይሰፋ በዛው ከቆመ በልዩ ልዩ መንገድ የመጣበት ደዌ ስለሆነ ንጹህ ነው ብሎ ያሰናብተዋል። ነገር ግን ለምጽ ከሆነ ከነበረበት እየሰፋ ሌላውን አካል እያደረሰ ስለሚቆይ ከለምጹ እስኪነጻ እዛው ይቀመጣል። ከዛ በኋላ እንግዲህ እግዚአብሔር ፈቅዶለት ከለምጹ ሲድን አሁንም መዳኑን የሚያረጋግጠው ያው ካህኑ ነው። ልክ እንደ ዶክተሩ የበሽታውን ምክንያቱን መንስኤውን አውቆ መድኃኒት የሰጠ ዶክተር መጨረሻ ላይ ደግሞ ቸክ አድርጎ በቃ ድነሃል ብሎ እንደሚያረጋግጠው በኦሪቱ ይሄ ሕግ የነበረ ነው፣ መጽሐፍ ቅዱሳዊ ነው። ሲድን ወደ ካህኑ ይሄዳል፣ ያሳያል። ካህኑ የነበረውን ከሰውነቱ እየዳን እንደሆነ ምናምን ሲያይ ጸጉሩን ላጭቶ ጺሙን ላጭቶ ሰውነቱን አጥቦ መስዋዕት ሰውቶ መባ ይዞ ይመጣል። ያንን መባ እግዚአብሔር ስላዳነው እግዚአብሔር የምስጋና መስዋዕት ከደዌው ስለፈወሰው ወደ ህዝቡ እንዲቀላቀል ተገሎ ስለሚኖር ያው በኦሪቱ ለምጽ ያዘው ሰው ርኩስ ነው። እሱ የነካውን መንካት ሁሉ ያረክሳል። ዋናው ነገር ግን ለጥንቃቄ ተብሎ ነው። ደዌው ወደ ሕያዋኑ እንዳይተርፍ ታስቦ ነው እና ካህኑ አረጋግጦ ነጽተሃል ሲለው ደስ ብሎት መባ አቅርቦ መስዋዕት አቅርቦ ወደ ህዝቡ ይቀላቀል ነበር እና ጌታችን ይህንን የሙሴን ህግ ስላልሻረ ወዲህም ደግሞ ለሐዲስ ኪዳን ሌላ ምስጢር ስላለው ለምጻሙ መጣ ስላላወቀ ብትችልስ እኔን መፈወስ ይቻላል ብትፈቅድስ ሲል እኔ ምን ገዶኝ እፈቅዳለሁ ንጻ እፈቅድ ንጻ አለው። ነገር ግን እየዞርክ እንዳታወራ ጌታችን እንዳሴ ከንቱ አይፈልግም። ባለፈው ምዕራፍ እንደተነጋገርነው የምትሐት ተአምራት የሚያሳዩ ሰዎች እንዲታወጅላቸው ይፈልጋሉ። በአሁኑ ጊዜ በተለይ ሚዲያዎቹ ለዚህ አመች ስለሆኑ ስልኩም፣ በቪዲዮም፣ በዩቲዩብ፣ በቴሌቪዥን በምን ይህንን ማሳወጅ የሚፈልጉ ሰዎች አሉ። የተአምራት ባለቤት ተአምራት ማድረግን የሚሰጠው ጌታችን ግን ለማንም እንዳትናገር ተጠንቀቃሉ። ሰው ቀስ ብሎ ያምናል። በትምህርቴ እንጂ በተአምራቴ ብቻ አይደለም ሰው እንዲያምን የምፈልገው። ጊዜው ሲደርስ ያምናልና አንተ ተፈውሰሃል እግዚአብሔርን አመስግን እንዳታወራ አለው።
ነገር ግን ሄደ ራስን ለካህን አሳይ ብሎ መከረው። ይሄ ሰምና ታሪክ ነው። ሰም ነው ከተራራ ሲወርድ ማለት ጌታችን ከልልና ወደ ልልና በመጣ ጊዜ ማለት ነው። ከሰማያዊ መንበሩ ከዘባነ ከየማነ አብ ከዘባነ ኪሮ ሳይለይ ተለይቶ ልዑሉ አምላክ ትሁት ስጋን ክቡሩ አምላክ ነዳይ ስጋን በተዋሃደ ጊዜ ማለት ነው። ከተራራ ሲወርድ ማለት ከልልና ወደ ትህትና ራሱን ዝቅ ሲያደርግ ማለት ነው። ተራራ የተባለው ክብሩ ነው። ተራራ የተባለ መንበሩ ዙፋኑ ነው። ከዚያ ዝቅ ብሎ መጥቶ በማህፀን በአንዲት እፎ ቤተነዳይ ሀደረ ከመምስኪን ብሎ ሊቁ እንደተናገረው እንደ ድሃ በመቤታችን ማህፀን የአንድ ቀን ጽንስ፣ የሁለት ቀን ጽንስ፣ የአራት ወር፣ የሶስት ወር፣ የዘጠኝ ወር እየተባለ ከዚ በኋላ ሲወለድ ደግሞ የወር ልጅ፣ የመንፈቅ ልጅ፣ የአመት ልጅ እየተባለ እመቤታችን በጸጋ ሰማያዊ እንጂ በጸጋ ምድራዊ የበለጸገች አልነበረችም። ከድሃ ቤት ነው የተወለደው። ከድሃ ቤተሰብ ነው የተወለደው። መጻሕፍት ሁሉ አንደ የርእሶ ከመ አንትሙኒ ተበአሉ በንዴተ ዚአሁ፣ እናንተ በእሱ ዝቅ ማለት በእሱ መደሄድ ተከብሩ ዘንድ ራሱን እንደ ድሃ አደረገ ብሎ እንደገለጸው ከተራራ ሲወርድ ማለቱ ራሱን ከልልና ወደ ትህትና ራሱን ለሰው ልጆች ዝቅ ባደረገ ጊዜ አንድ ለምጻም ሰው መጥቶ አቤቱ ከወደድስ እኔን ማንጻት ይቻላል። አዳም ነው ይሄ ለምጻም የተባለ አዳም ነው። አዳም በደዌ ነፍስ ተይዞ በመንጸፈ ደብን ወድቆ በእግረ አጋንንት ተጠቅጥቆ ተዋርዶ በመከራ ተይዞ ይኖር ስለነበር አቤቱ ጌታ ሆይ አድነኝ ማለቱን መናገር ነው። ሲያለቅስ ነው የኖረው። ያን ሁሉ ዘመን እያሰበ መቼ ያድነኝ ይሆን እያለ እያለቀሰ ኖረ። ከዚያ በኋላ ጌታችን እጁን ዘርግቶ ዳሰሰው ማለት የማነ እዴ መጠው ክወሙ ወኮነቶሙ ጥምቀተ፣ አዳም ይሞተው የነበረውን ሞት እጁን ዘርግቶ ተሰቀለለት፣ በቀራኔው ተቸነከረለት። አዳምን የዳሰሰው በቀራኔው በመስቀሉ ማለት ነው። በሲኦል ያሉትንም እጁን ዘርግቶ በባረካቸው ጊዜ ያ እንደ ጥምቀት ሆኖላቸው መዳናቸውን ለማጠየቅ እጁን ዘርግቶ ዳሰሰው አለ። በአንድ ሰው ይናገረው እንጂ አዳምን ከነ ልጆቹ ማለት ነው። ወካይ ነው አዳም፣ ወካይ ነው አዳም። እና ለምጻም የተባለ አዳም ነው። እፈርቃለሁ ንጻ፣ እወዳለሁ ንጻ ማለቱ አንተን ለማዳን ነውና መምጣቴ ብሎ አዳምን ከነ ልጆቹ ማዳኑን ያመለክታል። ያን ጊዜ ከለምጹ ዳነ። ጌታችን ከጽንሰቱ እስከ እርገቱ ያለውን የማዳን ስራ በሰራለት ጊዜ አዳም ከቁራኝነት ተላቀቀ፣ ከመንጸፈ ደይን ወጣ፣ ከሐሳር ወደ ክብር፣ ከሞት ወደ ህይወት ተሸጋገረ። ለማንም እንዳትናገር ማለቱ ያው ጌታችን ውዳሴ ከንቱ አለመሻቱን መናገር ነው። ሌሎችም በርካታ ምስጢሮች አሉት። እንዲህ ያለው ነገር ራስህን አሳይ ማለት ከዚያ በኋላ ያለ ማንኛውም ሀጥ ህዶ ንስሐ ኃጢአት በሰራ ጊዜ ለምጽ የኃጢአት ምሳሌ ነው። ለምጻም በሌላው ትርጉም ለምጻም የኃጥአን ምሳሌ ነው። ለምጽ የኃጢአት ምሳሌ ነው። ስለዚህ ማንኛውም ሰው በኃጢአት በተያዘ ጊዜ ጌታውን ፈጣሪ ሆይ ከዚህ ከኃጢአት ፈውሰኝ ብሎ በጸሎት ይጠይቀዋል። በጸሎት ሲጠይቀው ጌታችን ከኃጢአት እንድትነጻ ፈቅዳለሁ፣ ነገር ግን ወደ ካህኑ ሂድ ይለዋል። አሁን በምድር ላይ የኃጢአትን ማሰሪያ እንዲያስሩም እንዲፈቱም ስልጣን የተሰጣቸው የሐዲስ ኪዳን ካህናት ስለሆኑ ማንኛውንም ሀጥ ደግሞ በአንድ ለምጻም መስሎታል ማለት ነው። ጌታችን ሰው ከሆነ በኋላ ራሱን ዝቅ አድርጎ ሰው ከሆነ በኋላ ማንኛውም ኃጢአተኛ እንደ አንድ ለምጻም ተወክሎ ካህናቱ ደግሞ እንደ ክርስቶስ ሆነው ወይም ደግሞ የወሪቱ የሐዲሱ ካህን እንደ ሐዲሱ ካህን ሆኖ ለምጹ እንደ ኃጢአት ኃጢአቱ እንደ ለምጽ ሆኖ በካህኑ ኑዛዜ እንደሚፈወስ መባ አቅርብ ምስክር ሊሆንባቸው የሚለው የኃጢአቱን ማሰሪያ ስለፈታልን በተለይ ደግሞ አይሁድ የኃጢአትን ማሰሪያ የሚፈታው እሱ ማን ነው የሚል ተቃውሞ ስለነበረባቸው በካህኑ አማካኝነት ከኃጢአት ማሰሪያው እንደተፈታና ምስክር እንዲሆን የደስታ መስዋዕት ያቀርባል። ፈጣሪ ከኃጢአቴ ፈታኝ፣ ከማሰሪያ ፈታኝ ብሎ ያመሰግናልና በዚህ መንገድ የሐዲስ ኪዳን ምእመናን ኃጢአት በሰሩ ጊዜ ወደ ካህናት መሄድ እንዳለባቸው ጌታችን በዚህ መንገድ አመልክቶናል። ከዚያ በኋላ ይህን ድውይ ከፈወሰ በኋላ ወዲያውኑ አንድ ሀገረ ገዥ ወይም መስፍን መጥቶ
በተለይ ጌታችን ወደ ቅፍርናሆም ሲገባ ቅፍርናሆም እንግዲህ ጌታችን ረጅም ጊዜ ካስተማረበትና ደዌ ከፈወሰባቸው ቦታዎች አንዱ ቅፍርናሆም ናት። በዚህ በገሊላ ባህር ዙሪያ የምትገኝ ቦታ ናት ቅፍርናሆም። ቅፍርናሆም እንደገባ መቶ አለቃው መጥቶ አቤቱ ልጄ ሽባ ሆኖ እጅግ እየተጨነቀ በቤት ተኝቷል ብሎ ለመነው። ጌታችን ኢየሱስ ክርስቶስም ትሁት ስለሆነ እኔ መጥቼ ፈውሰዋለሁ አለው። የመቶ አለቃው በጣም በጣም ብልህና አስተዋይ ክርስቶስን በቀላሉ የተረዳ ሰው ስለነበረ እይደልወን ይተባት አይተጠፈረ ቤቴ አለ። አይሆንም ጌታ፣ አንተማ ወደ እኔ ወደ ኃጢአተኛው ቤት ልትገባ አይቻልም። እዚሁ ሆነ ህዘዝ አዝዝ በቃልከ ያህዩ ወልዴ፣ አንተ እዚሁ ሆነ ህዘዝ ልጄ ይድናል እንጂ አንተ ወደ እኔ ወደ ኃጢአተኛው ቤት መግባትም አይገባህም፣ ወይም ደግሞ የእኔ ቤት አንተን ለማስተናገድ በቂ አይደለም። ክርስትና ማለት ይሄ ነው። በነገራችን ላይ የክርስትና ዋና መገለጫው ራስን ዝቅ ማድረግ ነው እንጂ ራስን ከእግዚአብሔር ጋር ማስተካከል እኔ ጻድቅ ነኝ እኔ ቅዱስ ነኝ። በተለይ ደግሞ ይሄ የመናፍቃኑ ዓለም ትልቁ ችግር ከቅዱሳን አይደለም ራሳቸውን ከክርስቶስ ጋር የሚያስተካክሉም ሰዎች አሉ። በጥንትም ጊዜ እኔ ክርስቶስ ነኝ እኔ መንፈስ ቅዱስ ነኝ እያሉ የመጡ መናፍቃን ነበሩ። አሁንም ወደዚሁ የሚዳዳቸው ራሳቸውን ወደ አምላክነት ደረጃ የሚያሳድጉ አንዳንድ ሰዎች አሉ። ቅዱሳን የሚንቁ የሚያቃለሉ ዝቅ አድርገው የሚመለከቱ እግዚአብሔር እኮ ከኛ ጋር ነው አይለየንም ብለው የሚያስቡ ማለት ነው። አሁን እኛ ቅዱሳን ያማልዱናል፣ ከኛ ይልቅ እነሱ ቅርብ ናቸው፣ ወዳጆቹ ናቸው፣ ባለሟል ናቸው፣ በቃል ኪዳናቸውና በተጋድሏቸው የእነሱ ጸሎት ቅርብ ነው ስንል ምን አለው? እነሱም እኛ የምንጠይቀው አንድ ነው፣ ራሳቸውን ከእግዚአብሔር ጋር ወዳጅ እኩል የሚያደርጉ ይሄ መቶ አለቃ ለእነሱ ተግሳጻቸው ነው። እይደለ ወከትዛት አይጠለፈረ ቤቴ፣ ጌታ ሆይ አንተ ወደ እኔ ቤት ጣራ ውስጥ ልትገባ አይገባኝም አይገባኝ። ይሄ በደል ነው ለእኔ፣ ኃጢአት ነው ለእኔ፣ ድፍረት ይሆንብኛል። እዚሁ ሆነ ህዘዝ ደግሞ የእምነቱ ጽናት፣ እዚሁ ሆነ ህዘዝ ልጄ ይፈወሳል አለ። ያን ጊዜ ጌታችን በጣም ተደነቀበት፣ በጣም ተደነቀበት። እንደው ምሳሌ መስሏል። እኔም እኮ ገዥ ነኝ በአቅሜ አለ። እኔ በአቅሜ ገዥ ነኝ፣ ከእኔ በታች ያሉትን አገልጋዮች የቆመውን ቁረጡ የወደቀውን ፍለጡ ብላቸው ያደርጋሉ። ለአንተ የማይገዛ አንተ የሁሉ ገዥ ነህ፣ የአጋንንት የሰይጣናት የደውያት ሁሉ ገዣቸው ነህ፣ ከአንተ ቃል የሚወጣ የለም፣ እዚሁ ሆነ ስታዝ ይታዘዙሃል ብሎ የክርስቶስን አምላካዊ ግብር ተረድቶ በመሰከረ ጊዜ ጌታችን ኢየሱስ ክርስቶስ እጅግ በጣም አደነቀና ለሚከተሉት ሁሉ እንዲህ አላቸው፣ እውነት እላችኋለሁ በእስራኤል ሁሉ እንዲህ ያለ እምነት አላገኘሁም። እንደዚህ ያለ ታላቅ እምነት ነው ያላቸው። እንዲህ ያለ እምነት የማመን ደረጃችን ይለያያል። እምነታችን አንድ ሆኖ ሃይማኖታችን አንድ ሆኖ ግን ያንን ሃይማኖት የምንቀበልበት የጽናት ደረጃ ይለያያል። በየጥቂቱ የሚያድግ ነው የማመን ደረጃችን። እና ይሄ ሰው በጣም ከከፍተኛው ማዕረግ የደረሰ ሰው ስለነበረ በእስራኤል ሁሉ እንደዚህ አይነት እምነት አላገኘሁም ካለ በኋላ እስራኤልን ፈረደባቸው ጌታችን ኢየሱስ ክርስቶስ። ነገር ግን እላችኋለሁ ብዙ ሰዎች ከምስራቅና ከምዕራብ ይመጣሉ፣ በመንግሥተ ሰማያትም ከአብርሃምና ከይስሐቅ ከያዕቆብ አጠገብ ይቀመጣሉ። የመንግሥትን ልጆች ግን በውጭ ወዳለ ጨለማ ይጥሏቸዋል፣ በዚያም ልቅሶና ጥርስ ማፋጨት ይሆናል አላቸው። አሁን ይህን ፍርድ የፈረደ ይሄ መቶ አለቃ እንዲህ ብሎ ሲያምን፣ እስራኤል ግን ጌታችን ከልደቱ ጀምሮ ተቃዋሚ ነበሩ። ትንቢት የተነገረ እነሱ ነው፣ ሱባኤ የተቆጠረ እነሱ ነው፣ ምሳሌ ተመስሏል። ነቢያቱ በእነሱ ሀገር ነው የኖሩት። የብሉይ ኪዳን መጻሕፍት በሙሉ አሉ። ክርስቶስ እንደሚወለድ በየት እንደሚወለድ ይታወቃል። ጊዜው ሁሉ ግን መቀበል አልቻሉ። ስለዚህ የመንግስት ወገን ያላቸው መንግስተ ሰማያትን ይወርሳሉ ተብለው የታሰቡት እስራኤል ማለት ነው። ተስፋ ትንቢት ያላቸው ሱባኤ የተቆጠረላቸው ምሳሌ የተመሰለላቸው እስራኤል ወደ ውጭ ይወጣሉ። አህዛብ ሲያምኑ ከምስራቅ ከምዕራብ መጥተው ምስራቅና ምዕራብ በጣም ሩቅና ጽንፍና ጽንፍ ናቸው። ምስራቅና ምዕራብ የጠቀሰበት ዋና መንገድ ከጽንፈ ዓለም እስከ ጽንፈ ዓለም ከአንዱ የዓለም ዳርቻ እስከ አንዱ የዓለም ዳርቻ ወንጌል ትደርሳለች። በዚያ ሁሉ ያሉ ጣዖት የሚያመልኩ በልዩ ልዩ አምልኮ ባዕድ የተያዙ ሁሉ መጥተው ያምናሉ። የአብርሃም የይስሐቅ የያዕቆብን ሃይማኖት ይይዛሉ። የአብርሃም የይስሐቅ የያዕቆብን ሃይማኖት የያዘ ሰው ደግሞ እነሱ የሚወርሱትን ክብር ይወርሳልና ክብሩን ይወርሳሉ። የሚመጻደቁ የሚኩራሩ ከእኛ በላይ ማንም የለም የሚሉ አይሁድ ግን ከመንግሥተ ሰማያት በአፋ ወዳለ ወደ ገሃነም ይወድቃሉ። በዚያ ልቅሶ፣ ጥርስ ቁርጥማት፣ ጥርስ ማፋጨት አለ ብሎ ለእስራኤል ዘለፋ ተናግሮባቸዋል።
በትክክልም ሐዋርያት እስራኤል እንዳያመካኙ ዓመት ሙሉ ተቀምጠዋል። መንፈስ ቅዱስን ከተቀበሉ በኋላ ምድረ እስራኤል ውስጥ ዓመት ሙሉ ተቀምጠዋል በኢየሩሳሌም። እኛ እኮ እናምን ነበር ግን ሳያስተምሩን ትተውን ሄዱ። ከእኛ አስቀድመው አሕዛብን አስተማሩ ብለው ስለዚህ ንቀውናል ማለት ነው ብለው ምክንያት እንዳያደርጉ ዓመት ሙሉ ኢየሩሳሌም ተቀምጠዋል። ነገር ግን መከራ ከማጽናት ስቃይ ከማጽናት ነገር ከመስራት ስም ከመጥፎ ስም ከማውጣት በስተቀር ሐዋርያትን ስላልተቀበሏቸው ጌታችን ቀድሞውኑ ይህን ተናግሮባቸዋል። ራሱን ክርስቶስንም እስከ መስቀል ያደረሱት አሕዛብ ሳይሆኑ እስራኤል ናቸው እና መቶ አለቃውን ምክንያት አድርጎ የእስራኤልን መጎዳት የአሕዛብ መጠቀም ነገራቸው። ከዚያ በኋላ ጌታችን ኢየሱስ ክርስቶስ የመቶ አለቃውን እንዲህ አለው፣ እንግዲህ ሂድ እንደ እምነትህ ይሁንልህ አለው። ጌታችን ይሄ ስለሚቻለው ሂድ እንደ እምነትህ ይሁንልህ አለው። ወዲያውኑ በዛች ሰዓት ጌታችን ይህን ሲናገር ልጁ ተፈውሶ ነበር። አሕዛብ በጣም ጠንቃቆች ስለሆኑ ልጁ ሲድን ሰዓት አይተዋል። እነዚያ በልጁ በበሽተኛው ዙሪያ የነበሩ ሰዎች ሰዓቱን አይተውታል እና የመቶ አለቃ ወደ ቤቱ እየገሰገሰ ቤቱ ሲደርስ ልጅህ እኮ ዳነ እያሉ በደስታ ተቀበሉ። ምን ሰዓት ዳነ አላቸው። በዚች ሰዓት ነው የዳነው አሉት። ልክ እሱም ጌታችን እንደ እምነት ይሁንልህ ሲል ሰዓቱን ሰፍሯል። ያኔ እጅ ላይ የሚታሰር ሰዓት አይደለም፣ የዛን ጊዜው ሰዓት ጥላ ሰፍሮ ነው የሚታወቀው። እና እሱም እንደ እምነትህ ይሁንልህ ሲለው ጥላውን ሰፍሮ ነበረ። እነሱም ልጁ ሲድን ጥላቸውን ሰፍሮ ነበርና ሲነጋገሩ ጌታችን የተናገረበት ቃልና ልጁ የተፈወሰበት ጊዜ አንድ አይነት ሆኖ ተገኘ። የበለጠ እምነቱ ጸናለት እና እኛም ከመመጻደቅ ይልቅ ትሕትና ያስፈልገናል። እንዲያው አሁን ክርስቶስ ወደ ምድር መጥቶ ቤታችሁ ልግባ ልደር ቢል ምንድን ነው የምንመልሰው? የእኔ ቤት ተመርጦ ከሁሉም ሁሉ እኔ ጻድቅ ስለሆንኩ እኮ ክርስቶስ እኮ መጥቶ ቤት ልደር አለ ብለን እንጂ የምንመጻደቀው እንደ መቶ አለቃ ወር አይገባኝም ቤታ ሆይ የእኔ ቤት ለአንተ ማደሪያ አይሆንም ምንል አልነበርንም። እንኳን አይደለም ጌታችን በኤልሳ ዘመን ኤልሳ ያስተምራቸው የነበሩ ምዕመናን ነቢይ እግዚአብሔር ከእኛ ጋራ ከእኛ ከኃጢአተኞቹ ጋራ በአንድ ቤት ሊያድር እኛ በምንበላበት ሊበላ እኛ በምንጠጣበት ሊጠጣ አይገባውም ብለው ለብቻው ቤት ሰሩ። ነች ሱነማዊት የሚላት ሴት ከባሏ ጋር ነው ለብቻው የሚያርፍበት ቤት፣ የእንግዳ ቤት፣ የመምህራን ማረፊያ ቤት፣ የሚበላበት የሚጠጣበት ለብቻው አዘጋጁለት። እንኳን ለጌታችን ለቅዱሳን እንዲህ ያለ ክብር ይገባል። እና በክርስትና እንዲህ ነው፣ እኔ አይገባኝም። ቅዱሳንም እንዲህ ናቸው። ብዙ ጊዜ መልአክ እንኳን አንዱ ቅዱስ መልአክ መጥቶ ወደ አንተ ተልኬ እኮ ነው ማና አንተ እኔ መልአክ ነኝ እግዚአብሔር መልአክ አዎ አረግ ተሳስተ ነው መንገድ ስተ ነው የሚሆነው እንጂ እኔ እኮ መልአክ የሚላክልኝ ሰው አይደለሁ። መልአክ ወደ እኔ መምጣት እንዲመጣልኝ የምበቃ ሰው አይደለሁም ብለው ነው የሚመለሱት። እና ይህም መቶ አለቃ ለክርስቲያኖች ትልቅ መምህር፣ ትልቅ አብነት አበጋዝ ነው። ምንጊዜም ማሰብ ያለብን ጉድለታችን እንጂ አንድ ቀን የሰራትን በጎ ነገር አይደለም። ጉድለታችን እያሰብን እኛ ክብር የማይገባን መሆናችን አሁን ቅዱሳን በቅተው ሁሉ እኔ ለክብር ምበቃ አይደለሁም። አባ አጋቶን ሊሞት ሲል ያለቅሳል። ሊሞት ሲል መጨረሻው ላይ ልጆቹ ስብስብ ብሎ ደቀ መዛሙርቱ አባታችን አንተም ሞት ትፈራለህ፣ አንተም ትደነግጣለህ፣ ስንት ምግባር ሰርተህ ስንት ትሩፋት ሰርተህ አሉት። ካልህ ፍትሐ እግዚአብሔር ወካልህ ፍትሐ ሰብእ ነው። የሰውና የእግዚአብሔር ፍርድ የተለያየ ነው። እኔ እኮ ሰራሁ ላለው እንጂ ያስደስተው አያስደስተው ምኑን አውቄው። እንግዲህ አጋቶን ማለት ክፉ ነገር ላለመናገር ደንጊያ ጎርሶ የኖረ ሰው ነው። አንድ ቀን በተናገረው ነገር የሚያጸጽት ነገር ስለገጠመው ከዚያ በኋላ እድሜ ልኩን ክፉ ነገር ላለመናገር ደንጊያ ጎርሶ የኖረ ሰው ነው። ከዚህ በላይ ትሩፋት የለም። ይሄን አድርጎ እንኳ እኔ ያልገባሁበት መንግስተ ሰማያት ማን ሊገባ ነው አላለ። እኔ እንደው ሰራሁ ላለው እንጂ እግዚአብሔር ማስደሰቱ ምኑን አውቄ። እዚህ ክርስቲያን አንዱ የክርስትና መገለጫው ትሕትና ስለሆነ ሁላችንም ምንም እንስራ ምን እሱን እየረሳን ምንም እንደሌለን ማሰብ ነው። በረከትም የሚያሰጠው እሱ ነው። ከዚያ ቀጥሎ ወዲያው ጌታችን ወደ ጴጥሮስ አማት ቤት ነው የገባው። በሆድ ህመም ታማ ነበር የጴጥሮስ አማት። ገብቶ ወዲያውኑ ዳሶ እሷንም ከደዌዋ ፈውሷታል። እንግዲህ እቺ ምሳሌ ናት። የጴጥሮስ አማት ማለት ቤተ እስራኤል ኢየሩሳሌም ነገደ አዳም ማለት ነው። በደዌ ይህ ዓለም በደዌ ይቻለም ናት።
የጴጥሮስ አማት የተባለች ይቻለም ናት። ይቻለም በታመመች ጊዜ ጌታችን ወደዚህ ዓለም መጣ። ፈውስ ለሚያስፈልጋት ራሱ ተናግሯል። ህሙማን ይፈቅደው ወላ አቃቤ ስራይ ወአቆጠውያን። ዶክተርን የሚፈልጉት ወይም ሐኪምን የሚፈልጉት በሽተኞች ናቸው እንጂ ጤነኞች አይደሉም ማለት። ጌታችን አቃቤ ስራይ ክርስቶስ ወይም ባለመድኃኒቱ ሐኪሙ ክርስቶስ ወደዚህ ዓለም የመጣው ይቻለም በሽተኛ ስለነበረች ለመፈወስ ነው። በጴጥሮስ አማት የተመሰለችው ይቻለም ናት። መጣ፣ ይችን ዓለም ፈወሳት። ስብ እያጤሱ ደም እያፈሰሱ የማይገባ መስዋዕት እየሰዉ አርክሰዋት የነበሩትን ይችን ዓለም መጥቶ በመስቀል ተሰቅሎ ደሙን አፍሶ ይችን ዓለም ንጹሕ እንዳደረጋት ለማጠየቅ ነው። የጴጥሮስ አማት እንደ ወካይ ምሳሌ ናት። በጊዜውም ፈውሷታል ጴጥሮስን አማት። በምሳሌ ደረጃ ደግሞ ስትገለጽ እሷ የዚህ ዓለም ምሳሌ ናት። ከዚያ ቀጥሎ ለማሳያ እነዚህን ከገለጸ በኋላ ወንጌላዊ ቅዱስ ማቴዎስ እያንዳንዱን መግለጽ ብዙ ድውያን ስለተፈወሱ ያን ጊዜ እያንዳንዱን መዘርዘር አንባቢን ስለሚያሰለች ለምጻሙን የመስፍኑን ልጅ የጴጥሮስን አማት ለብቻ ለብቻ መዘገበ። እነዚህ በቂ ናቸው፣ ለትምህርት ያህል በቂ ስለሆኑ። ከዚያ በኋላ ግን ጥቅል ነው ያስቀመጠው። ቁጥር 16 ላይ በመሸም ጊዜ አጋንንት ያደሩባቸውን ብዙዎች ወደ እርሱ አመጡ፣ አጋንንትንም በቃሉ አወጣቸው፣ የታመሙትንም ሁሉ ፈወሰ። ይህም ነቢዩ ኢሳይያስ ደዌያችንን ተቀበለ ሕማማችንም ተሸከመ ብሎ የተናገረው ይፈጸም ዘንድ ነው። ጌታችንም ኢየሱስ ክርስቶስ በዙሪያ የተሰበሰቡትን ብዙ ሰዎች ባየ ጊዜ ባሕሩን ተሻግሮ ወደ ማዶ ሄደ ይላልና፣ ከዚያ በኋላ ጠቅሎ ነው የተናገረው። በርካታ ድውያን ናቸው የተፈወሱት። አጋንንት ያደሩባቸው፣ ልምሾ የሆኑ፣ አይነ ስውሮች የሆኑ፣ መናገር የተሳናቸው፣ ሰውነታቸው ያበጠባቸው፣ እንዲህ ያሉትን በሙሉ ዘዘዚአሁ ደዌ ሆሙ ይላል። ደዌያቸው ልዩ ልዩ የሚሆኑትን እንዳመጣጣቸው ጌታችን ፈወሰ። እንግዲህ በወንጌል ላይ የጌታችን የፈውስ ተአምራት የተመዘገቡት መጀመሪያው አካባቢ ነው። ከማቴዎስ ምዕራፍ 10 በኋላ ባለው ትምህርቱን ነው በብዛት የሚገልጸው። በሌሎችም ወንጌሎች እንደዛ ነው። ምክንያቱም ታምራቱ ዓላማ አይደለም። ነገር ግን እነዚህ አዲስ የመጡት በትምህርት የማይሳቡት ሰዎች በታምራት እንዲሳቡ ለማድረግ በተለይ የማያነቡ የማይጽፉ ትንቢት ቢነገር ኢሳይያስ እንዲህ ብሎ ነበረ ይኸው መጣሁ፣ ኤርምያስ እንዲህ ብሎ ነበር ይኸው መጣሁ ቢሏቸው ኢሳይያስ ምንድን ነው ኤርምያስ ምንድን ነው የሚል ጥያቄ የሚያነሱ ስለነበሩ እነሱን ለመሳብ ሲል መጀመሪያ አካባቢ ነው በርካታ ድውያን የፈወሰው። ወዲህም ደግሞ የተነገረው ትንቢት የተቆጠረው ሱባኤ ይፈጸም ዘንድ ነው። ኢሳይያስ ምዕራፍ 53 ላይ ነሳ ደዌነ ወጾረ ሕማመነ፣ ደዌያችንን ተቀበለ ሕማማችንም ተሸከመ ተብሎ እንደተነገረ ብዙ ድውያንን ሲፈውስ ያንን ትንቢት እንደፈጸመ ያጠይቃል። በሌላ አገላለጽ ደዌ ስጋው ለደዌ ነፍሱ፣ ፈውሰ ስጋው ለፈውሰ ነፍሱ መቅድም ነው። እንዲህ ሙታንን ካነሳ፣ እንዲህ ድውያንን ከፈወሰ፣ እንዲህ ለምጻሞችን ካነጻማ ከዘላለማዊ ኃጢአት ያድነናል፣ ከዘላለማዊ ሞት ይፈውሰናል ብለው ተከታዮቹ እንዲያምኑ ነው። ኢሳይያስም ነሳ ደዌ ነው ያለው ለጊዜው ለደዌ ስጋው ነው። ፍጻሜው ግን በአዳም ምክንያት ከመጣው የዘላለም ደዌና ህመም ቅድም በጴጥሮስ አማት እንደተነጋገር ነው። ይህ ዓለም በሽተኛ ኃጢአት ተሸካሚ የተጎሳቆለ ከእግዚአብሔር የተለየ የጨለመ የከፋ የከረፋ ሆኖ ስለነበረ ጌታችን መጥቶ ያንን ሁሉ ህማምና ደዌ እሱ ተሸክሞ በመስቀል ተሰቅሎ እኛን ከደዌ ነፍስ እንዳዳነን ለማጠየቅ ነው። ከዚያ በኋላ ህዝብ አንድ ምልክት ካየ ይህንማ ማንገስ አለብን፣ እንዲህ ድውይ የሚፈውስ ከሆነ በአንድ ቀን ሁሉ ሰው ከፈወሰማ ይህን ንጉሥ አድርገን ነው መኖር ያለብን ብለው አሰቡና ጌታችን ያን ጊዜ ስውር ብሎ ሀሳባቸውን ስለሚያውቅ ተሰውሯቸው በመርከብ ወደ ባህር ገብቶ ተሻግሮ ወደ ማዶ ሄደ። ምክንያቱም ስታስተምሩ ስትመክሩ ስልጣን እንስጣቸው፣ ሹመት እንስጣቸው፣ እናክብራቸው፣ እናግናቸው ባሏችሁ ጊዜ ሽሹ ለማለት ነው። ሽሹ ለማለት ነው። ያደረገው ታምራት ከዛ በላይ የሚያሰጠው ነው። ከዚያ በላይ የሚያሰጠው ነገር ግን እሱ ይፈልጓል ነው የመጣው። የባህሪ አምላክ ነው። የነገስታት ንጉስ ነው። ነገስታትን የሚሾማቸው ካህናትንም ስልጣን ክነት የሚያድላቸው የሹመት ምንጭ ነው እንጂ እሱ ከነዚህ ከተራ ሰዎች ሹመት የሚፈልግ አይደለም። እነሱ ቢያደርጉት የአካባቢ ገዥ ነው። እሱ ደግሞ ዘላለማዊ የሰማይና የምድር ፈጣሪ ፈጥሮ የሚገዛ አምላክ ነው እና ለጊዜው ያን እንደማይፈልግ ለማጠየቅ ዋናው ግን
ሐዋርያትን ነገ ደዌ ፈውሱ፣ ሙት አንሱ፣ ለምጻሞችን አንጹ፣ አጋንንትን አውጡ ብሎ ይልካቸዋል። ይህን ባደረጉ ጊዜ ሰው ሲያከብራችሁ ክብሩን አትቀበሉ፣ ተቃወሙ ለማለት ነው። እናንግሳችሁ ብላችሁ እሺ እንዳትሉ ለማለት ነው። በእርግጥም ጠብቀውት ኑረዋል አባቶቻችን፣ ከስልጣን እየሸሹ እየራቁ ጠብቀውት ኑረዋል። በተለይ በስንክሳር ተመዝግቦ እንደምናገኘው በርካታ ሊቃነ ጳጳሳት አንዳንዶቹ ታስረው የተሾሙ ናቸው። እንደነ ድሜጥሮስ ያሉት ጠፍተው እየሄዱ እየታሰሩ የሚሾሙ አሉ። ቤት ተዘግቶባቸው እንዲህ ያለ ሹመት አንፈልግም እያሉ ጠፍተው የሚሄዱ ናቸው እንጂ እኛ ደውዬ እየፈወስን ነው፣ ሙት እያነሳን ነው፣ እንዲሁም ሲያንሰን ነው የሚሉ አይደለም። በአሁኑ ሰዓት እንዲህ የሚሉ ሰዎች አሉ። የዛሬ ዘመን ጵጵስና ሲያንሰኝ ነው የሚሉ ሰዎች አሉ። እንዲህ ብለው በቃላቸው የሚናገሩ ሰዎች ደርሰናል። መቼም ዘመን ሲከፋ በጣም ከባድ ነው።